ሰላም የፎይቴክ ቤተሰቦች፣ እንዴት ናችሁ? ወን ያለው ዛሬ ይዤላችሁ የመጣሁት ሳምሰንግ A13 የተባለውን ስልክ ነው። ይህ ስልክ ከተመረተና ከወጣ ማለት ነው አንድ ወር እንኳን አልሆነም። የወጣው በማርች 23 2022 ሲሆን ዛሬ ይህን ቪዲዮ ስቀርጽ አፕሪል 15 ነው። ይህ ስልክ ምን የተለየ ነገር አለው እና ዋጋውን በኢትዮጵያ ምን ይመስላል የሚለውን አሳያችኋለሁ ማለት ነው። በቀጥታ ወደ ቪዲዮ ልሰራችሁ። ይህ ስልክ ሳምሰንግ A13 ይባላል። የስክሪን ስፋቱ 6.6 ኢንች ሲሆን እንዳልኳችሁ በማርች 23 ነው የወጣው ማለት ነው። የአንድሮይድ ቨርዥኑ አንድሮይድ 12 ድረስ አፕዴት ማድረግ ትችላላችሁ ማለት ነው፣ ሰፖርት ያደርግላችኋል። የካሜራ ኳሊቲው ደግሞ 50 ሜጋፒክስል ሲሆን አሪፍ የምንል የካሜራ ኳሊቲ አለው። ፍሮንት ካሜራው ደግሞ እስከ 8 ሜጋፒክስል ድረስ መቅረጽ ይችላል ማለት ነው። አሪፍ የሚባል ጥራት ማምጣት ትችላላችሁ። አሪፍ ነው፣ ኳሊቲው አሪፍ የሚባል ነው። እንዳልኳችሁ ይህ ስልክ ገና ከወጣ አንድ ወር እንኳን አሉ ነው። የተጠቀመው ቺፕሴት ኤክሲኖስ 850 የተባለውን ነው ማለት ነው። በዚህ ሰዓት ሳምሰንግ አሪፍ የሚባለው ቺፕሴት ስናፕ ድራገን እንደምታውቁት፣ ስለዚህ ብዙ ታስኮችን በአንድ ማድረግ ትንሽ ሊከብድ ይችላል፣ ስታክ ሊያደርግ ይችላል ማለት ነው። ያው በጀት ስልክ እንደመሆኑ አሪፍ የሚባል ነው ማለት ነው። የሚመዝነው 195 ግራም ሲሆን አሪፍ የሚባል ቲክነስ አለው። ቲክነሱም አሪፍ ነው እንደምታዩት። ካሜራው ሶስት አለው ማለት ነው፣ አራት አለ ሶሪ። እና አሪፍ ኳሊቲ ነው ያለው። ዋጋው ደግሞ 15000 ብር ነው በኢትዮጵያ አሁን እየተሸጠ ያለው ማለት ነው። አንድሮይድ ቨርዥኑ እስከ 12 አፕዴት ማድረግ ትችላላችሁ። አንድሮይድ ቨርዥኑ 12 ነው ማለት ነው። ራም ደግሞ ከ3 እስከ 6 አሉት። ስቶሬጅ ደግሞ 128 ጂቢ ያለው ማለት ነው። 128 ጂቢው በ4 ጂቢው ራም ነው 15000 ብር እየተሸጠ ያለው ማለት ነው። HDR እና ናይት ሞድ ደግሞ ሰፖርት አያደርግም ማለት ነው። በማታ ስቀርጾ ትንሽ ብለርድ ሊሆንባቸው ይችላል ማለት ነው። ትንሽ የካሜራ ኳሊቲ ወይም HDR ሰፖርት ስለማያደርግ ትንሽ ሊቀንስባቸው ይችላል ማለት ነው። ባትሪ ካፓሲቲው ደግሞ 5000 ነው። 5000 ማለት አሪፍ ነው ለእስካሁን ካሉት የሚቀንሱም ስላሉ ማለት ነው። በጀት ስልክ ተቀራራቢ የሚባሉትን ዋጋ ልንገራችሁ። M12 እና A12 መርጬላቸዋለሁ። A12 128 በ4ቱ 12200 ብር ነው የሚሸጠው። M12 ስልክ ደግሞ 128 በ6ቱ ማለት ነው 12400 ብር ነው የሚሸጠው ማለት ነው። M12 ከዚህ ስልክ ጋር በጣም ተቀራራቢ ነው። የሚጠቀመው ኤክስኖስ 850 የተባለው ነው የሚጠቀመው። እንዳልኳቸው A13 ነው። A12ቱ ግን የሚጠቀመው ሚዲያ ቴክ ነው ማለት ነው። ስለዚህ እኔ ፕሪፈር ማድረግላቸው ከሁለቱ አንዱ ነው፣ A13 ወይም ደግሞ M12 ብትገዙት ነው ማለት ነው። ከፕራይስም አንጻር እስከ ነው ሊያስቀምጥላቸዋለሁ ንጽጽሩ ማለት ነው። A13 እና M12ን ብዙም የመሳሰላቸው ነገር አለ። እንዳልኳቸው የሚጠቀመው ሁለቱም ኤክሲኖስ 850 የተባለውን ቺፕሴት ነው የሚጠቀሙት። እንደገና ደግሞ ግላስ ፍሮንታቸው ላይ ደግሞ ጎሪላ 5 የተባለውን የሚጠቀሙት ማለት ነው። ደግሞ የሚጠቀሙት ፕላስቲክ ፍሬም ነው ማለት ነው። ስለዚህ ኦልሞስት ተቀራራቢ ናቸው። ያኛው ራሙም ጨምሮ ብሩም አሪፍ የሚባል ነው፣ ይቀንሳል M12 ማለት ነው። በኢንች በስክሪን ሳይዝም ትንሽ ይቀንሳል M12። ነገር ግን እኔ አሁን ፕሪፈር ማድረግላችሁ A13 ች አዲስ የወጣቸው ነው። እንደምታዩትም አሪፍ ናት፣ ቀለል ያለች ናት። ሶ ፊንገር ፕሪንቷ ባክ ላይ ማን ነው ሳይድ ላይ ያሉት የሁለቱም M12ም A13ም ማለት ነው ኦልሞስት ተቀራራቢ ናቸው ማለት ነው። በነገራችን ላይ ይሄ ሳምሰንግ A13 5G አለው። በ5G ታገኙታላችሁ። እኔ አሁን እያሳያችሁ ያሉት 4G ነው ማለት ነው። ቪዲዮ እንግዲህ ይህን ይመስል ነበር። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ባባይ ቻው።